የአብይ ክህደት። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የክስ ካብ፣ የትንተና ማዕት፣ የስድብ ጅረት ለጉድ ፈሰውበታል። ተቡቤል ሰሚ ረፉቤል አድማጭ የሌለ እስኪመስል ድረስ ባናተ ባናቶ ዘንበውበታል። ከሁሉም ግን እኔ የሚያደማኝ የክህደት ካርታ መመዘዙ ብቻና ብቻ ነው። ሌላውማ ሳቄን ቢያመጣው እንጂ ከትችትና ከተቃውሞ የቆጠርኩበት ቀን በራሱ ጥቂት ነው። እቺ ክህደት ግን ታመኛለች፣ ትቆረቁረኛለች። ከግድቡ ሸጦታል እስከ ሀገር ክህደት ወንጀል ምን ያልተባላል፣ ምን ያልተወራ ሰምተናል። እድሜ ለአብይ አህመድ፣ ስንት ድብቅ ክፋታችን ተገልጧል። ሀቢብቲ እኔ አብይ አህመድ መልአክ ነው አልልሽም፣ እሱም ነኝ አይልሽም። ግን አፌን ሞልቼ ደና ሰዳቢ አጣ በሺ ከሃዲ በክህደት የሚከሰስ ሰው መሆኑን እነግርሻለሁ። ከአንዳንድ ሕያው ተቾቹ ሞቶም እንደሚበልጥ በኩራት አወጋሻለሁ። ግን እኮ አብይ አይሞትም። እንዴት አልሽኝ? እነሱ አይደሉ በድሮ አለቃቸው በስራው ሕያው ነው አይሞትም ያሉን? በእርግጥ እኔም ብትጠይቅኝ ሰውየው በስራው ሳይሆን በሴራው አሁንም ሕያው ነው ልሻለሁ። ያው የበሻሻው ሯጭም በስራው አለ ልልሽ ነው። አብይ ግን ክዶናል። ብሔራዊ ቋንቋችን የሆነውን ስንፍናን ጥሎ በሺ ጉብዝና መሃል ለአግራሞት ጥሎን እብስ አለኮ። ሀቢቢቲ የዚህ ሰው ነገር ድንቅ አይልሽም? ዓለም በሙሉ ሲንጫጫ ሲፎክርና ሲሸልል ሲሸጥና ሲያሻሽጥ ነገር ዓለሙን ረስቶ በተግባሩ ላይ አደፈጠ፣ ከቃሉ ጋር ፈጠነ፣ የመጣውን ሁሉ አድፍጦ አሳለፈው፣ አጎንብሶ የቻለውን ተሸከመ፣ ጎበጥ እንጂ አልተሰበረም። ይኸው እንደ ሁልጊዜው ነገር ዓለሙን ሁሉ ካጠናቀቀ በኋላ ለሶስተኛ ጊዜ ከነ ሀያል ተግባሩና ሚሳኤሉ ከች አለ። ከች ማለትስ ከች ማለት መሰለሽ እንዴ? ባናት ባናቱ ነዋ። የግድቡ የመጀመሪያና ሁለተኛ ምዕራፍ ሙሌት ተጠናቋል። እንኳን ደስ አለን ያለን ሰውዬ ዘንድሮም ሰለሰው። ነገሮች ሁሉ ከተጠናቀቁ በኋላ ኢትዮጵያ በጽናት ትገሰግሳለች እንዳለን ይኸው በዓመቱ ከባዱን ግስጋሴ ከከባድ ፈተና ጋር አልፎ አሳየን። በሙከራው ሰበር ዜና ዘለሽ ሳታበቂ የግድቡ በረካ ሞልቶ መፍሰሱን ጨመረልሽ። እኔ ግን ከፋኝ፣ ቅር አለኝ፣ ደነገጥኩ። እሱ ከባዱን ግስጋሴ በየዓመቱ ሲደግመው እኔ ቃላቶች እንኳ ያጥሩኛል። ለመጀመሪያ ጊዜ በሲቃ የሞነጫጨርኩትን ደጋግሜ እንዲህ አመነዥጋለሁ፣ ግብግቡን አስታውሳለሁ። ከሞላነው ውሃ ባልተናነሰ ሞልቶ የፈሰሰውን የግፍ ጽዋና ማኅበርተኞቹንም ኃይለኛው አባይ አብሮ ያግተለትልልኛል። መግለጫና የመግለጫ ፋብሪካ በረከሰበት ዘመን እሱ ደጋግሞ ገላለጠው። አንዴ የሸጠውን ግድብ ደግሞ ሲገዛ አሳየን። አንዴ ሸጦ ደጋግሞ ግድብ የሚገዛ አስማተኛ መሆኑንም አየን። እሱ ደጋግሞ እየገዛ ሲያበስረን፣ እኔ ግን ከፋኝ፣ ቅር አለኝ፣ ደነገጥኩ። ግድቡን የሸጠው ጠቅላይ ሚኒስትር የሚለው ትንታኔ ተናነቀኝ። ተጽፎ ተነቦ ተቀርጾ ተቀናብሮ ስምና ባለቤት ኖሮት ለዓለም የቀረበው ትን የሚያስብል ትንተና ትዝ አለኝ። ስዩም መስፍን ያለቀሰለት ግድብ ትዝ አለኝ። ጌታቸው ረዳ ሲሸጥ ያየው ግድብ ትዝ አለኝ። የመሰሎቻቸውን የአፍራሽ ኃይሎች ኅብረት ምስክርነት አልረሳሃለኝ። አሜሪካና ዓለም ባንክ፣ ግብፅና ጅዳ ተጠቃቅሰው የገዙት ግድብ ትዝ አለኝ። ተደራዳሪዎቹ እየቆራረሱ የቸበቸቡት ግድብ ትዝ አለኝ። ያለ ልምድ ያለ እውቀት ያለ ሀገር ፍቅር የተመራው የድርድር ቡድን አይኔ ላይ ድቅና አለብኝ። ያ ሁሉ የክስ ናዳ፣ ያ ሁሉ የትንተና ካብ ሲካብ ሰውየው ገና ስድስት ወር እንኳ አልሞላውም ነበር። በጥናት ስም አዳራሽ ሙሉ ሰብስበው መሸጡን ነገሩን። ፈጠራቸው ግቡን አልመታ ቢል ይህንን አይቶ ዝም አለ የተባለው የኢትዮጵያ ሕዝብም አብሮ ተዘለፈ። በእነሱ ዘንድ ሐሜትን አለማስተጋባትም ያስወቅሳል። አረ እነሱ መቼ አፍረው! በአራቱም ሰኔዎች መጨረሻ ይህንን እኮ ደጋግመው ሲነግሩን ነበር። ግድቡን እየጨረሰው ነው ሳይሆን እያበላሸው ነው፣ እየገዛ ነው ሳይሆን እየሸጠ ነው አሉን። ህዝቡንም በሐሜት ለማነሳሳት ሞከሩ። አዎን አዎን፣ ዛሬም ደስታ ውስጥ ሆነን እንኳን ደስ ያለን ስንባባል ሞልቶ ሲፈስ
ሞልቶ የፈሰሰው ግፍ ለሴራቸው በከንቱ ያፈሰሱት ወገኔ ደም ትዛለኝ፣ ከፋኝ፣ ቅራለኝ፣ ደነገጥኩ። አየህ ወገኔ፣ አየህ ወገኔ፣ የዘንድሮ ፖለቲካ ዋጋዋ ይህች ናት። የዘንድሮ ክስ እንዲህ ጋሽ ባለች፣ የዘንድሮ ተንታኝ ይህች ናት ምጥቀቷ። የሴራ ቁመቷ ከመሬትም አጥሯል፣ ውርደት ራሱ ተዋርዷል፣ ሐሜት ጥንቡን ጥሏል፣ አናሊሲስ ኦናሊሲስ ሆኗል። ፖለቲካ አርጅቶ የሙታኑ መጫወቻ ሆነ፣ እዋት ልትጫወተው የደፈረችው አጫዋወት ሆነ። ምን ጉድነን ግን አንቺዬ? መገንባቱ ባይሆንልን በትክክል ማፍረስ እንደምን ተሳነን? ምስጋናው ቢያጥረን እንደምን በወጉ መሳደብ አቃተን? መልሱ ሰውየው ጋር ብቻ ነው ያለው። ዝም ብለ ስራ ይልሃል። በዝም ብለ ስራ መርሆ የካይሮን ዳንሰኞች በጉባስ ክስታ በግድቡ ፌሽታ ዝም ያሰኛቸዋል። ትጥቆ ዝም ብለ ስራ ነው። ሰውየው ሲሰራ ብቻ ሳይሆን ከጨረሰ በኋላም አይፎክርም። ሌላ ብዙ የሚጨርሳቸውን ስራዎች እያማተረ ይጓዛል። ጠላቶቹ እንደማያውቁ ማሳያዎቹ ብዙ ናቸው። ቅሉ ዛሬ ድረስ ባይገለጥላቸውም ሰውየው መጨረስ እንጂ ማስጨፈር አይወድም። እያዳሜ ድጥድጡን እየመረጠ ሲረግጥ እየተከተልካት ትፍረጥ ይልሃል በተግባር ያውም ደጋግሞ። ተረዳኝ አግዘኝ ቢልም አልገባንም። እንዲህ ያሉ ነበሩ ያለፉት ሰኔዎች ሁሉ ሚስጥር። እንዲህ ያለ ነበር ያለፉት ሰኔዎች ቅኔና ሰም የተመሳጠረበት ፈተና የዛሬው ተግባር። ወዳጄ ሰውየው የማያባራ ዶፍ ነው። ሰውየው ልክ እንደ ግድቡ እሱም ባናቱ ሞልቶ ፈሷል። ሞልቶ ፈሰሰ ያልከው የግፍ ጽዋ እኮ የውሃ ሞልቶ እንዳይፈስ ቀድሞ ሞልቶ የፈሰሰ የሴረኞቹ የደከመ ሴራ በሰው ነፍስ የሚቆመር ተራ ማሰናከያ ነበር። ክብር ለእናንተ። እጅግ ደስ ያሰኛል። የዘመናዊ እርምጃችን ጉዞ እውን መሆን ጀምሯል። ክብር ይገባቸዋል። እናንተ ሐሩሩና አረሩ፣ ሽብርና ሁከቱ፣ ዲፕሎማሲውና ጫናው፣ ዛቻና ፉከራው ሳይገታችሁ የትውልዳችንን አደዋ እውን ላደረጋችሁ ሁሉ ይሁን። ዛሬ ከፍታና ሙላታችን ያልታየው ያሳዝነኛል። የኢትዮጵያን ወዳጅ ሁሉ ሳካልገደለው ይገርመኛል። መገረም ካላፈነው ይደንቀኛል። መቼስ ከሃዲዎች ከሃዲ ቢሉትም ሰውየውም እምባውን ቋጥሮ በጓዳ እምባውን ችሎ በአደባባይ አስቆናልና ፈንድቅ አብይማ ክዶናል፣ አብይማ ክዶናል። በደስታ እምባ መሃል ጥሎን እብስ እኮ ብሏል። አይኔን ይቅር ይበለው፣ አይኔን ይቅር በለው። ተገድቦ ሳየው ባህር ያየው መሰለኝ። የባህሩን ቅኔም አስታወሰኝ። የባህር ላይ ትግርና ፈረሶቻቸው ግብ ግብ፣ ባህርነት ሳይገባቸው ባህር ወርውረው በጣሉት ውድቀታቸው ላይ ሲታገሉ፣ ባህር ፈጥረህ ከባህሩ ሩቅ አደረካቸው። ከዛማ ባህሩ ዋጣቸው። ባህር አይሉም ትዝ አለኝ። ደግሞም ባልገባቸውና በማያውቁት ባህር ላይ የሰሩት ግፍ ሳያንስ በረቂቁና በባህር ኃይሉ ላይ ሙድ ያዝን ያሉንም ድቅና አሉብኝ። ይኸው ባህር መሃል ዱቅ አደረገሽ። ወደቡም ትዝ አለኝ። ወደቡም ወደሎቹን አሳወሰኝ። ይዞኝ ሸመጠጠ። በምንህ ተጓዝክ ብሎ የሚያሽሟጥጠውን ዛሬም አናጣውም። ባህር ነበረን እያልክ ዛሬ ላይ ስለ ትላንት ስታላዝን፣ በማይመለከተውና ባልነበረበት ስትከሰው፣ ስህተትህንና ስህተታቸውን አርሞ ዛሬ ላይ መልስ ይዞ ከች ከባህርም ባህርነት። ለማንኛውም ከነሱ አለመማንን የኛው ናፍቆት ይገዝፋልና ተገረሚ። ናፍቆትና ነበር ክፉ ነው። እውን ሲሆን ከናፍቆቱ ጋር በፍቅር ወድቆ የሚቀረውም ጥቂት አይደለም። አዎን ወደቡ ደጋግሞ ትዝ አለኝ። ናፍቆት ነው መበደል አይጣልሽ። ማጣት ክፉ ነው። ውቅያኖስ መሰለኝ፣ የሚሊዮኖች ንባብ መሰለኝ። ከሳሾቹን መደበቂያ ነፈጋቸው፣ በያደፈጡበት ደመደማቸው። የትም ያልዋለ ገበያ አስተዋወቀን፣ እየሸጠውን ገዢ ሆኖ መጣ። ሻጩ ገዝቶ መጣ። ከገዙ ሳይቀር እንዲህ ነው የተሸጠ ዕቃ አይመለስም መርሆን መበጣጠስ። ድሮም በሽታቸው መግዛቱ ነበር። ድርብርብ ሞት ይሉሃል ይሄ ነው። ካተረፉት ሳይቀር እንዲህ ነው አዲስ የግንባታ ጥበብ አለማየ። ናደው ሲሉ ተካበው። የአብይ አህመድ ተች የኢትዮጵያዊነት ሞዴል እንበለው ይህንን የግንባታ ጥበብ። አየሽ ባህሩ ሞልቷልና የሁለቱ መርከቦች መዳረሻ ታወቀ። ባለቀዳዳው ሰጥሟል። ሽንቁር የለሹ በኩራት እየቀዘፈ እዚህ ደረሰ።
ያቺ የሴራና ተንኮል አላዋቂነትና ድርቅና የበሳሳት መርከብ ደጋግማ ሰጠመች። ሸክሟ ይዟት ዘቀጠ። ያዩት መማርም ማመንም ሳይችሉ ተገተለተሉ። ሞላ ዋጣቸው። ደንዳናይቱ ብረት ለበሷ አንጥራ መላሽዋ ግን በኩራት እየቀዘፈች ከፍ ብላ ታየች። ሰላም ትህትናና ብልጽግናን የሸከፈችው መርከብ በድል እየተንሳፈፈች ነው። ሁሉም የሸክሙ እኩያ ነው። በካህዲዎች ኅብረት በክህደት የተከሰስከው ግን አንተ ስንፍናን የካድከው አብይ አህመድ አሊ እንዳንተ የተዋጋ ማን ይሆን? ስንቱን ልፍስፍስ አለፍከው። ብርቱ ገጥሞ መውደቅ እኮ በስንት ጣዕሙ። እንዲህ የተጎተትክ በዚህ ሁሉ የገልቱ ልፊያ ውስጥ እዚህ ጋር መድረስ ከጥንካሬ ያይላል። ስንቱ ሊያወርድህ ወረደ። አንተ ግን ትላንትም አልክ፣ በቃልህ ጸና፣ በተግባር ተገለጥክ። እኔ ግን ሐቅ ያኮራኛል፣ እውነት ያፈካኛል፣ ያስፈነድቀኛል። ግድቡም መሙላት ጀምሯል ብለን አልቆምንም። አከታትሎ ቀጥሏል፣ ሞልቶም ፈሳል። አንተ ግን ሞልተ ተረፈሃል። ገስግስ ገስግስ አለቃህ ብዬ ነበር፣ ከመገስገስም አልፎ በረሃል። ከፍ ብለህ ታይተሃል፣ እንዲህም ብለህ ቃል ሰጥተሃል። ከፍ እንበል በስራ ከፍ በዝና እንደገና ክብር ሞገስ ከፍ ከፍ እንበል ከፍ እንበል በሉ ይቻላል ያለው ይፈጸማል። ይልቅ እኔና አንቺ ለስንፍና የከዳንን ሰውዬ እኛም ስንፍናን ክደን እንተባበረው። ይልቅ ለራሳችን ስንል እንገስግስ፣ ከፍ እንበል፣ እንንቃ። ግን እኔ ልመርቃችሁ፣ እንዲሁ ሞልታችሁና ከፍ ብላችሁ ፍሰሱ። ዘመናዊውም የዘመኑ ምርቃት ነው። አዎን እንደማይደክመው መሪ የማይደክም ትከሻ እያድላችሁ። አዎን ለራሳችን ስንል እንገስግስ፣ ከፍ እንበል፣ እንንቃ። አዎን አብይ ክዶናል። ስንሰንፍ በተራ ፕሮፓጋንዳ ሸብረክ ስንል የለም የለም ከእናንተ ኅብረት ጋር አልተባበርም ብሎ ለብቻው ገስግሶ ለብቻው ሮጦ ከብርቱ አጋሮቹ ጋር በአሸናፊነት አሳይቶናል። እየተሸጠ ግድብ ደጋግሞ የሚገዛ አስማተኛ አብይ አህመድ አሊ።